ውድ የተከበራችሁ የብርሃን ሚዲያ ቤተሰቦች እንግዲህ እዚህ ጋር ዛሬ ቤቱ እብድ መስሏል። መንገድ ልንሄድ ነው፣ ወንዶ ልንሄድ ነው። በነገራችን ላይ ብዙውን ጊዜ ወንዶ አዋሳ ምናምን ስንሄድ ቪዲዮ ስለማልቀርጽ ለልጅሽ ጊዜ አሰጭ ይባር እየሄድክ ነው? ከማን ጋር? ከማን ጋር እኮ? ማን ማን ስማቸውን? እሺ፣ ብሩኬና ናኦል። ማን ቀረ ቤት? ማን ቀረ ቤት? እንዴ እኛ ቤት ምልቀር ትንሿ ልጅስ ትንጥየዋ ሜላት እንግዲህ ዛሬ ሁላችንም ወንዶ እየሄድን ነው። እንደ አጋጣሚ ወንድሜ መቶ ከመቂ ከኛ ጋር እየሄደ ነው። ቤት ያለች ንኦል አለ እና እንግዲህ የቀረውን ደግሞ እናሳያቸዋለን። ኤንጆይ እንግዲህ ሊዋኙ ነው። ሊዋኙ በቃ ወደዛ ልንነን ብርሃን ብርሃን
ሰሚ ባባ እንካ እንካ ሂድ ሂድ ምን እየበላክ ነው? ቡቁትና ዱዝ። አንተስ አንተስ? ሄይ ምንድነው ይሄ? ብስኩት። ቤቲስ? እኔ ብቻ ነኝ። እኔ በነገራችን ላይ ራሴን አካፍዬ ነው።